ተመልሰናል አድማጮቻችን ኢትዮፒካሊንክ እያደመጣችሁ ነው በፋና ኤፍኤም 98.1 ላይ እንገኛለን እንዲሁም ደግሞ በኢትዮፒካሊንክ ቶስኔት በድረገጻችንም በቀጥታ እንደምጣለን ኢንፎቴመንት ኢንፎቴመንት ጉዳዮች ናቸው ዛሬ ያሉት የምንቴ አጋምሷል የጥናቶቹን የቀሩን ደግሞ ትንሽ ቆይት ብሎ ይነግረናል ጊፍት የ ኬቲን ጀምር ፋሽኑ ነው ወይስ የድሚው የድሚው ጉዳይ ማሳት እንችላለን እሺ በእንግዲህ ቅድም እንዳስተዋወቅ ነው ከድሜ ጋር ተያይዞ የአንዳንድ ሰዎች የፊት ገጽታ ይሆናል ወይም የጤና ሁኔታ በጣም ካሉበት እድሜ በጣም የበለጠ አንዳንዴ ደግሞ ካሉበት እድሜ በጣም ያነሰ እንዲሆን እንገምታለን ለምሳሌ 20 አመትን ወጣት 30 አመት ወይ ማረግ ወይ 30 አመትን ወጣት ደግሞ ሰው ደግሞ 30 አመት ወጣት አይደለም ነው የ30 አመት ደግሞ ሰው ወደ 20 አመት መገመት ማለት ነው ለዚህ ምክንያት ምን ወጣም ብዙ ነገሮች ይኖራሉ በርግጥ እነዚህ ሳይንቲስቶች ምርመራ ያደረጉት በእድሜ ሂደት ላይ ነው እንግዲህ እድሜ ሂደት የሚባለው ፕሮሰሱ አለው ሁላችንም ለምሳሌ በቃ ከልጅነታችን ጀምሮ ምን አይነት ለውጥ እንደሚኖረን ስንናገር አይምሮአችን ያድጋል ሰውነታችን እንደዚህ እንደዚህ ያለ ብዙ አይነት ለውጦች ያደረሰን እዚህ ላይ እንደርሳለን ይሄ በቃ የሰው ልጅ የእድሜ ሂደቱ ነው የአንዳንድ ሰዎች ግን በተለይ ከጤና ችግር ጋር በተያያዘ ደግሞ ይሄውን እናነሳቸው የጤና ችግር ያለባቸው ሰዎች ሳይሆኑ ይሄ በተለያዩ ምክንያቶች ለዚህ ደረጃ የሚደርሱ ሰዎች ናቸው ግን አንዳንዶቹ በጣም እድሜያቸው በልጅነታቸው ገና በጣም እድሜያቸው እንደገፋ ሆነው የፊታቸው ቆዳ መሸብሸብ ያስተሳሰባቸው ነገር እንደዚህ እንደዚህ ብዙ ነገሮች አሉ ከጤና ሂደት ጋር በተያያዘ ማለት ነው እነዚህ ሰዎች ግን ወደ 106 የሚሆኑ ሰዎች ጤናማ የህይወት ዘዬ ያላቸው ከ29 አመት እስከ 75 አመት ድረስ ያሉ ሰዎች ናቸው ይሄ ጥናት የተደረገባቸው ማለት ነው እንግዲህ በጣም ይሄ ለፊት ወይንም በቀላልነት ሁኔታ ዋንኛው ነገር የሚባለው የጤናማ የሆነ ህይወት ኑሮ ሲኖረን ፊታችንም ያስተውቃል ይባላል አይደል በጣም አሪፍ ይሆናል በፊት ብቻ ሳይሆን የውስጣችንም ጤንነት በጣም ጠንካራ ይሆናል በጣም አሪፍ የሆነ ነገር ላይ እንሆናለን ግን በእነዚህ ሰዎች ሚሊያዩ ነገሮች አሉባቸው እንግዲህ እንዳልኳችሁ እነዚህ 106 ሰዎች ጤናማ ህይወት ያላቸው ናቸው በቃ እንቅልፋቸውን በደንብ የሚተኙ ምግብ አበላል ላይ እንቅስቃሴ ላይ እንደዚህ ዋና የሚባሉ ነገሮችን የሚያሟሉ ሰዎች ናቸው ግን ያላቸው የፊት ገጽታ ተመሳሳይ አይደለም እንደድሚያቸው ማለት አይደሉም ማለት ነውና በዚህ ምክንያት ጥናት አደረጉባቸው ሁሉም ላይ በባህሪያቸው ከደም ሳምፕላቸውን ወስደው ብዙ ነገሮች አድርገውባቸው ያገኙአቸው ነገሮች እንግዲህ እናነሳቸዋለን በተለይ በዋናነት አራት ዋንኛ ነገሮች አሉ ይላሉ በሰውነታቸው ሰዎች በቃ ያንን ነገር በማየት ብቻ ምን አይነት ይሄ እድሜያቸው ከገፋ በኋላ ራሱ ምን አይነት ሰዎች ሊሆኑ እንደሚችሉ መገመት የሚችሉባቸው ማለት ነው እንግዲህ በጣም ብዙ ነገሮች አሉ ግን ከነዚህ ውስጥ አራቱ ዋንኛው ብለው ያስቀመጧቸው ምግብ ስንበላ ይሄ የመፈጨት ሂደት አለ አይደል ፕሮሰስ አለ አይደል በሰውነታችን ውስጥ እሱ እንዴት ነው ብለው ይጠይቃሉ ማለት ከብደናል ወይ አንዳንድ ሰዎችን ሰማለን አይደል ምግብ በቃል ፈጭ ብሎኝ ምናምን ይላሉ ጨጓራችን በብዛት በጣም የሚያማቸው ሰዎችንም እናያለንና ይሄ ነገር አለ ወይ ይሄንን ቼክ ማድረግ እንችላለን ሁለተኛ ነገር ደግሞ በሽታስ ላይ እንዴት ነን በቃ ጉንፋን ይዞን በቃ ካልጋ መነሳት አንችልም ወይንም በቃ የበሽታ ብዙ በሽታዎች ይደራረቡብናል ይሄም አንደኛው ጥያቄ መጠየቅ ያለበት ነገር ነው ይላሉ ይሄም አንድ በጣም ትልቅ ሰዎችን የሚያሳያቸው ነገር ነው ሌላው ከጉበት ጋር በተያዘ የጉበታችን ጤንነት በጣም ወሳኝ ነገር ነው ይላሉና ጉበታችን የሚጎዱ ነገሮች እያደረግን ነው ወይ ለምሳሌ በጣም ከፍተኛ መጠን ያላቸው አልኮል መጠጦች መጠጣት ሊሆን ይችላል ስለዚህ እንደዚህ አይነት ነገሮች ካሉብን ይሄም አንድ ማሳያ ይሆናል የመጨረሻው ያሉት ኩላሊት ነው ኩላሊትም እንግዲህ ለኩላሊት በጣም ጤንነት ብዙ የሚነገሩ ነገሮች አሉ አይደል እነሱን እናደርጋለን ወይ ለምሳሌ ውሃ መጠጣት ሊሆን ይችላል መሽናት ባለብን ሰዓት መሽናት እንደዚህ አይነት እንቅስቃሴዎች ማድረግ እንደዚህ አይነት ነገሮች እናደርጋለን ወይ ላሉ ስለዚህ በጣም ዋንኛ ነገሮች ሰዎች በተለይ በወጣትነታቸው ወይንም ታዳጊም ይያሉ ይሆናል
ቼክ ማድረግ ያለባቸው ነገር ይሄ ምግብ ሲበሉ የፈጨት ሲስተሙ እንዴት ነው? ሰውነታቸው ውስጣቸው ውስጥ የሚረብሻቸው ነገር አለ ወይ? ጉበታቸው፣ ኩላሊታቸውና የበሽታ የመከላከል አቅማቸው በጣም ዋነኛ ነገር ነውና እሱ እንዴት ነው ብለው መጠየቅ ያስፈልጋል ይላሉ። እንግዲህ እነዚህ ነገሮች ታዩባቸው ሰዎች ማድረግ ያለባቸው ነገሮች ምንድነው? አሁን ለምሳሌ ከምግብ የመፈጨት ችግር ያለበት ሰው በቃ ከሱ ጋር ከጤናው ሊጠብቅለት የሚችል ይሄ ቀለል ያለ የምግብ የሚፈጩ አይነት ለጨጓራ የማይከብዱ ወይም ለዚህ ለፕሮሰሱ የማይከብዱ አይነት ነገሮችን መመገብ ይሄ አንደኛው ነገር ነው። ካለበለዚያ ግን ትሪት ካላደረግነው ወይም ካልተንከባከብነው ወደ ስኳር በሽታ እንድንጠቃ ያደርገናል። በሱ የመጠቃት እድላቸው ከፍተኛ ሆኖ ተገኝቷል ማለት ነው። እነዚህ ሰዎች ጉበት ችግር ያለባቸው ሰዎች በተመሳሳይ ሁኔታ እንደዚህ አይነት ነገሮችን ማድረግ አለባቸው። ለምሳሌ ቅድም እንዳነሳ ነው የአልኮል መጠን መቀነስ ሊሆን ይችላል። በጣም ለጉበት ደግሞ አሪፍ አሪፍ የሚባሉ አይነት ምግቦች አሉ፣ እነሱንም መመገብ ሊሆን ይችላል። እንዲህ ካልሆነ ከጉበት ጋር ተያይዘው የሚመጡ ብዙ አይነት ነገሮችን እድሜያችን እየጨመረ በመጣ ቁጥር እናስተናግዳለን ማለት ነው። ኩላሊት ላይም እንደዛው ተመሳሳይነት ያለው ነገር ነው የሚያነሱት። አሁንም እንደዚህ ከታመምን በጣም ችግር እየፈጠርን መጣለን ወደ በኋላ። እሱ እንደው በጣም ቀላል የሚሉት ነገር ውሃ መጠጣት በቃ በጣም ወሳኝ ነገር ነው ይባላል። በቀን 2 ሊትር ወይ 1.5 ሊትር ተጠጡ ይባላል። ስለዚህ እነሱ ነገሮች ማድረግ መቻል አለባቸው ሰዎች ለኩላሊታቸው ጤንነት ሲባል ማለት ነው። እሱ ነገር ካስለመዱት እሱም አንድ ትሪት ማድረጊያ መንገድ ነው ማለት ነው። ከሱ ጋርም ተያይዞ ለኩላሊትም አሁንም የሚጠቅሙ አሪፍ አሪፍ የሆኑ ምግቦችንም ለመመገብ መሞከር ያስፈልጋል። በሽታ የመከላከል አቅም ጋር ተያይዞ ይሄ በጣም በተደጋጋሚ የምንሰማው አሪፍ አሪፍ የሆኑ ነገሮች አሉ። ለምሳሌ ጥሩ እንቅልፍ መተኛት ምግቦች በሽታ እንድንከላከል አቅም የሚሆኑን የሚያጠነክሩልን ምግቦች አሉ። እነሱን መመገብ ሊሆን ይችላል። መተኛት፣ የፀሐይ ብርሃን እንደዚህ። በተለይ ደግሞ አሁን ከኮሮና ቫይረስ ጋር ተያይዞ ስለ በሽታ መከላከል አቅም በጣም ብዙዎቻችን ብዙ መረዳት አለን ብዬ አስባለሁ። ስለዚህ ራሳችንን መፈተሽ አለብን። እንዴት ነው በሽታ መከላከል አቅሜ እንዴት ነው? በቃ በሽታ በየጊዜው የምንጠቃ በጣም በተደጋጋሚ የምንታመም ከሆነ ወይንም ደግሞ ታመንም በቃ ሰውነታችን የሚልፈሰፈስ አይነት ነገር ከሆነ ለሱም ራሳችንን ማጠንከር አለብን ማለት ነው። እንደዚህ አይነት ሂደት ውስጥ ከሄድን ይሄ የውጭው ነገር ብቻ ሳይሆን የውስጥ ጤናችንም በጣም ጠንካራ ይሆናል። ስለዚህ አሪፍ የሆነ ነገር አሪፍ የሆነ የእድሜ ያው ጤና ሲባል ዋና ነገር ጤና ይባላል ደግሞ እውነት ነው። ሰዎች እድሜያቸው በገፋ ቁጥር አንድ የሚቸገሩበት ወይም የሚፈተኑበት ነገር የጤና ጉዳይ ስለሆነ ማለት ነው። ስለዚህ እነዚህ ወሳኝ አራት ነገሮች ናቸው። እነሱን ቼክ አድርገን እነሱን ካወቅን በኋላ በደንብ አድርገን መንከባከብ ጤናችንን መጠበቅ እንችላለን ይላሉ። ኢትዮፒካሊንክ ኢትዮፒካሊንክ